15 ሞስት ዩዥዋል እና ኮመንሊ አስክድ ኩዌሽኖችን እንዲሁም ጀነራል የሆነ አፕሮች አንሰር ሰሰጡ እንዴት መሆን እንዳለበት በዚህ ቪዲዮ አካትቻለሁኝ። በእርግጠኝነት እስከ ቪዲዮ መጨረሻ ካያችሁት ብዙዎቻችሁን ይጠቅማል። ከዛ በፊት ግን ዩቲዩብ ቻናላችንን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። እንዲሁም በየጊዜው የሚለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የዩቲዩብ ቻናሉን ተጫኑ። አብራችሁን ቆዩ። Universal tube. የመጀመሪያው question, what is your research study all about? ይህ ማለት ስለ ሪሰርች ታይትላችሁ አጠቃላይ ምን እንደሰራችሁ ጀነራል የሆነ ኢንፎርሜሽን ማወቅ ሲፈልግ what is your research study all about? ስለምንድን ነው የሚያጠናው ሪሰርቻችሁ የሚል ጥያቄ ትጠይቃላችሁ። ስለዚህ የሰራችሁትን ሪሰርች ግልጽ በሆነና እጥር አድርጋችሁ ታስረዳላችሁ ወይም ደግሞ ሃይላይት ትሰጣላችሁ ማለት ነው። ፎር ኢንስታንስ እንደ ኤግዛምፕል ያመጣሁት my research study is about the impact of climate change on agriculture ኢትዮጵያ ላይ ነው። then I'm interested in the specific effect of temperature and rainfall change. Impact of climate change, you know, in agriculture, as well as the temperature and rainfall change on crop yields. So I believe that my research will contribute to the field of agricultural science by providing valuable information la farmerum endo la policy makerum bizu astawazoch ndallut silamankubet no bilachu bezi melko researchachu yet area la endehuna endium specifically nanta address yemtadergut wem yemtserwat sera contributionun bezimelku tasreddallachu malesno ya malat aziga ani assume no the impact of climate change alkunju nanta wedrasachu research wesdachu no ihen መልስ የምሰጡት ማለት ነው። ሁለተኛው question, why did you choose this study? ማለት ብዙ ስራዎች ወይም ደግሞ ብዙ ታይትሎች የሪሰርች ኤሪያዎች አሉ። ኢቭን ከናንተ ኤሪያ ውስጥ ሆኖም ወይም ደግሞ በእናንተ ፊልድ የሚሰሩ ብዙ አይነት ሪሰርቾች አሉ። ሶ ስፔሲፊካሊ ያን ሪሰርች ታይትል ለምን መረጣችሁት ነው? ያ ማለት የናንተ ሞቲቬሽን ኢንተረስታችሁ በተለየ መልኩ ያንን ሪሰርች ለመስራት ያነሳሳችሁ ነገርና የእናንተ እይታ ምን ይመስላል የሚለውን ለመረዳት ሲፈልጉ why did you choose this study? just አንድ ሪሰርች ስትሰሩ reasonable መሆናችሁን ለማረጋገጥ ሲፈልጉ ማለት ነው። ስለዚህ as a highlight just ምን ለማለት ነው የተፈለገው የሚለውን ለማስረዳት ያህል this question seeks to understand your motivation. የናንተ ሞቲቬሽን ወይ ደግሞ ተነሳሽነት ለመረዳት የተፈለገና እንዲሁም ደግሞ ኢንተረስት ኢን ዘ ሪሰርች ቶፒክ ስለዛ ሪሰርች ቶፒክ ኢንተረስታችሁን እንዲሁም ሞቲቬሽናችሁን ለመረዳት ሲፈልጉ ነው ይሄን ጥያቄም ጠይቋችሁ ማለት ነው። ስለዚህ ይሄን ተረድታችሁ በዛ ወይ እናንተ ሪፍሌክት ወይም ደግሞ ሪስፖንድ ማድረግ እንዳለባችሁ you have to understand. So as a general answer ማለት ያለባችሁ just I choose this study in area የመረጥኩት because of ብላችሁ briefly state your own reason reasonአችሁን ማቅረብ ማለት ነው። It aligns with my interest ከኔ interest ጋር በዚህ በዚህ ይያዛል። ለምሳሌ ከፊልድ ጋር ከኤሪያው ጋር ካለ profession ጋር and I believe it has the potential impact or contribution ለዚህ ሶሳይቲ ለዚህ ተቋም ለዚህ ስራ ይሄ ኢምፓክት ወይም ደግሞ ኮንትሪቢሽን which means አስተዋጽኦ የምንለው ስላለው ነው ብላችሁ በዚህ መልኩ justify ማድረግ ይጠበቅባችኋል። ሶስተኛው question, what is the scope of your study? ማለት ለምሳሌ አንድ ሪሰርች ስታነሱ በጣም ሰፊ ነው። so ሁሉን እናንተ ሃንድል አታደርጉም። የሆነ ኤሪያ ለምሳሌ ዲዚዝ ቢሆን ስለ ዲዚዝ እናውራ አውርተን አንጨርሰውም። ሁሉችንም ዲዚዞች እኛ ሪሰርች መስራት አንችልም። ለምሳሌ ስለ HIV ቫይረስ ከሆነ HIV ቫይረስ፣ ስለ TB ከሆነ TB፣ ስለ ኮሮና ከሆነ ኮሮና፣ ስለ ካንሰር ከሆነ ካንሰር ነው። ኢቭን የሚገርማችሁ ከዛ ውስጥም ፎር ኢንስታንስ ካንሰር ሲሆን እዛ ውስጥም የራሱ የሆነ ብራንቾች አሉት። ሶ ካንሰር ውስጡን ራሱ ስፔሲፋይ የምናደርገው ወይም ደግሞ ክልል አለው። ስለዚህ ይሄ ማለት እናንተ ምኑ ነው ካቨር የምታደርጉት የሚለውን ጥያቄ ወይም ደግሞ ባውንደሪውን ማወቅ ሲፈልጉ what is the scope of your study? ይሄ ደግሞ just ስኮፑን በግልጽ ካላወቃችሁትኝ
አንደኛ በጣም ይወጣባቸዋል ከኢኮኖሚ ከታይም ብቻ ኢቨን ሲስተም ሆንድል ከማድረግ አንፃር ካቅማቹ በላይ ሊሆን ይችላል ወይም ደግሞ በጣም ትንሽዬ ወይም ደግሞ ኢመንት የሆነች በአንደርግራጁዌት ተማሪዎች ልትሰራ የምትችል ያንድ ቀን የሁለት ቀን ወይም የሶስት ቀን ፕሮጀክት ሆና ከሪሰርችም ልትወጣ ትችላለች ወይም ደግሞ ሪሰርች የሚያመራመር ስራ አይደለም ልትባሉ ትችላላችሁ ስለዚህ ስኮፑ ወይም ደግሞ ባውንደሪው ኢትስ ቨሪ ኢምፖርታንት ነው ብዙ ጊዜ የሚጠየቅ ጥያቄ ነው ስለዚህ አዚ ሃይላይት this question asks about the boundary and focus of your research area እናንተ ፎከስ አርጋችሁ የምትሰሩት ወይም ሜን ኦብጀክቲቫችሁ ማለት ነው እንዲሁም ባውንደሪው እስከምን ድረስ ነው እናንተ አካውንቲብል የምትሆኑት የሚለውን ለመረዳት የተፈለገ ጥያቄ ነው ሶ በዛ አንደርስታንድ አርጋችሁ እንድትመልሱት ነው አዚ ጀነራል አንሰር ማለት ያላባችሁ the scope of my study in campus ብላችሁ just main area of investigation ወይም ደግሞ ጥናት የምታደርጉበትን main area እሱን specify ማድረግ it focus on ብላችሁ specific aspect on መግለጽ እና exclude ወይም የማታጠቃልሉትን for instance and disease ውስጥ severity levelን ላላጠቃልል እችላለሁ ስለ disease ሳውራ ለምሳሌ ስለ ካንሰር ከሆነ only about cancer ከዛው ውጭ ለምሳሌ TB corona or any other disease እንደ ማይመለከተኝ ወይም ደግሞ ያ ሲስተም እነዛን ዲዚዞች ሃንድል ማድረጉና አለ ማድረጉ ለኔ ምንም ቼክ ኬር እንደሌለው ምናምን ብቻ እኔ መስራት የምፈልገው ስለ ካንሰር ብቻ እንደሆነ ጀስት እንደዛ ያረጋችሁ ኢቭን ስለ ካንሰር ሲባል የትኛው ስፔሲፊክ ኤሪያ ላይ ነው የሚለውን እሱን አይደንቲፋይ ማድረግ ማለት ነውና የማታካትቱትን which is exclude ወይም ደግሞ not include የሆነውንም you have to mention ማድረግ ወይም ደግሞ መግለጽ ይጠበቅባችኋል ማለት ነው አራተኛው what motivated you to undertaken this research አሁንም ይሄም ምንድን ነው ያነሳሳችሁ ማለት ነው this question seeks to understand your personal and professional reason for conducting this research በጣም ወሳኝ ነው በነገራችን ላይ just ከውስጣችሁ ያለው ኢነርጂ ወይም ደግሞ የእናንተ ኢንተረስት ከፕሮፌሽናችሁ አንፃር ከፐርሰናሊቲያችሁ አንፃር ከተማራችሁ ትምህርት አንፃር መመለስ ያለባችሁ just I was motivated by ብላችሁ motivated ያደረጋችሁን briefly state your motivation ፕሮብሌሙን ስታዩ በቃ ሃንድል ማድረግ እንዳለባችሁ ያለው ጋፕ ይሄ ሪሰርች በመሰራቱ የሚመጣው ኦፖርቹኒቲ ምን እንዳነሳሳችሁ ያንን ጥናት investigate ለማድረግ በግልጽ ማስረዳት መቻል አለባችሁ ማለት ነው አምስተኛው why is your research important in this area ለዚ area የናንተ research ለምንድነው ያስፈልገው this question ask about the significance and impact of your research ጥቅሙ ምንድነው የናንተ research ቢሰራ even ለየትኛው group ነው የሚጠቅመው የሚለውንም በደንብ ግልጽ ለማስቀመጥና እንድታስረዷቸው ሲፈልጉ ማለት ነው ወይም እናንተ በዛለክ ተረድታችሁ የሰራችሁ መሆናችሁን ክሮስ ቼክ ማድረግ ሲፈልጉ የሚጠይቋችሁ ጥያቄ ነው my research is important because ብላችሁ then briefly explain its importance ጥቅሙን ምን ምን ላይ እንደሚውል it will contribute to the field or area ለዚህ field ወይም ደግሞ ለዚህ area ለምሳሌ health sector ሊሆን ይችላል industries ላይ ሊሆን ይችላል agriculture ላይ ሊሆን ይችላል እነሱን mentioned ማድረግ ማለት ነውና expected outcome የእናንተ research implement ሲደረግ ምን ምን outcomes ሊሰጥ እንደሚችል በግልጽ እንድታስረዷቸው ነው የሚጠይቋችሁ ይሄን ጥያቄ ስድስተኛ who will be interested in your research ይሄ directly የእናንተን research implemented የሚደረግበት area ማለት ነው health ከሆነ health agriculture ከሆነ agriculture ቀደም በquestion 5 ለመግለጽ እንደመከርኩት ማለት ነው ስለዚህ this question asks you to identify your target audience targeted audience አቾን ወይም ደግሞ marketing area ነው እየጠየቃችሁ ያለው so my research will be of interest to ብላችሁ mention the key groupን ሜንሽን ማድረግ አለባችሁ ለምሳሌ አካዳሚክ ሴክተር ላይ ሊሆን ይችላል ፖሊሲ ሜከር ላይ ፓርቲሽነር ኦር ጀነራል ፐብሊክ ላይ ሊሆን ይችላል ማለት ነው ያንን ሜንሽን ማድረግ መቻል አለባችሁ ሰባተኛው what gap did you intend to bridge with your research ይህም በጣም ወሳኝ የሆነ ጥያቄ ነው
ማለት አንድ ሪሰርች ሲሰሩ ጋፕ አይታችሁ ነው። ሪሰርች እንደሚጣወቀው ሪሰርች የሁለት ወርዶች ጥምር ነው። የተሰራው ድጋሚ መስራት ማለት ነው። የተሰራው ድጋሚ ሲሰራ ብዙ ነገሮች ዌስት ይደረጋሉ። ማለት ለምሳሌ የሰው ኢነርጂ አለ፣ ገንዘብ ታይም አለ፣ ብዙ ነገሮች አሉ። ስለዚህ እነዚህ ነገሮች ሁሉ ኢንቨስት ተደርገው የሚሰራ ሪሰርች ማለት ጋፕ ስላለው ነው። ያ ማለት የተሰራውን ድጋሚ ኮፒ ፔስት ማድረግ ሳይሆን የሆነ ጋፕ አለ፣ ሳም ሪሰርቸር ሰርቶ ከአቅሙ በላይ ሲሆንበት ወይም ደግሞ ስኮፕ አስቀምጦ እስከዚህ ድረስ ነው መሰራ ብሎ በተሰጠው ጊዜና ታይም እንዲሁም ደግሞ በጀት እስከሆነ ቦታ አምጥቶታል። ዘን ያን ሪሰርች ሲሰሩ እናንተ ደግሞ ይሄን ነገር አድ ብናደርግበት ይሄ ጋፕ ስላለው ይሄን ሃንድል ብናደርገው ሞር ጥቅም ይሰጣል ብላችሁ ስለሆነ መሰሩትኝ ጋፑን በሚገባ አርቲኩሌት ማድረግ መቻል አለባችሁ። ሶ ጋፑን አላወቃችሁትም ማለት ጀስት የምትሰሩት ሪሰርች ምንም ጥቅም የለውም ማለት ነው። ግልጽ ነው። ሶ ከዛ አንጻር እንድትረዱት this question asks about the specific knowledge or understanding that your research aim to fill በዛ ሪሰርች ምን መስራት እንዳለባችሁ ጀነራሊ ኦብጀክቲቭ ነው እየጠየቃችሁ ያለው ማለት ነው። your research aim to fill በዛ ሪሰርች ምን አችሁ ማድረግ እንደምትፈልጉ ኢቲካቹ ነው ማለት ነው። ያ ማለት just statement of the problem ማለት ነው። statement of the problem ማለት ጋፑ ማለት ነው። which indicates objectiveአቹ ማለት ነው። አላማቹ ያን problem handle ማድረግ ስለሆነ so my research aim to bridge the gap ብላችሁ specific area-ውn መግለጽ existing study-ው ያ ማለት just gap ስንል አሁን የተሰራ ሪሰርች አለ ካሁን በፊት የሰሩት ማለት ነው። ስለዚህ existing study-ውn briefly ማስረዳት ማለት ነው። So the existing study have not adequately addressed አሁን ያለው ሲስተም ወይም ደግሞ እስካሁን የተሰራው ሪሰርች በቂ አይደለም ነው። ይሄ ፕሮብሌም ስላለ ይሄ ኳሽን ስላለ ማለት ነው። ይሄን በደንብ ማስረዳት መቻል አለባችሁ። ሪሰርች ኦብጀክቲቫቸውን I intend to contribute any knowledge to the field just yani አስተዋጽኦ እኔ አድ የማደርገው new feature ማለት ነው በዛ research area ላይ። so yani ማስረዳት የሚጠበቅባችኋል። what are the implication of what you have found for the society in general ለሶሳይቲ የሚሰጠው implication እይታ ጥቅም እንደነ ነው in general። so this question asks you to explain how your research finding can impact the broader of community ለኮሙኒቲው ኢምፓክቱ ወይም ደግሞ አስተዋጽኦ ምንድነው ነው ወይም ተጽዕኖ ምንድነው ነው። so the finding of my research have implication ብላችሁ just specific area of society-ውን just mention ማድረግ አለባችሁ። briefly explain the finding ያገኛችሁትን ነገር ማስረዳት፣ በአይናችሁ ያያችሁትን ነገር ማስረዳት፣ የሞከራችሁትን ነገር ማስረዳት። this research can contribute ብላችሁ just positive outcome for the society ለሶሳይቲ የሚሰጠውን ጥቅም ይሄ ሪሰርች ከተሰራ ይሄን ነገር መስራት ይችላል just already ተሰርቷል ዲፌንስ ስለሆነ ማለት ነው። so ይሄ ሪሰርች ስለተሰራ just አሁን implement ከተደረገ ይሄን አውትካሞች እና አስተዋጽኦዎች ይኖራታል ብላችሁ እኔም ማስረዳት ነው። question number 9 why did you choose this research methodology ይሄ በጣም ወሳኝ ነው። አንድ ሪሰርች ሲሰራ የተለያዩ ሜቶዶሎጂዎች አሉ። አንድ ሪሰርች just ድጋሚ ሲሰራው ዘሴ ሜትሮሎጂ ላንጠቀም እንችላለን። የምንጠቀመው አልጎሪዝም ሊሆን ይችላል፣ ዳታ ሴቱ ሊሆን ይችላል፣ ብቻ ብዙ ነገሮች አሉ። ሶ ካሉት ሜትሮሎጂዎች ወይም ደግሞ ሜትዶች ይሄን ሜትሮሎጂ ለምን መረጣችሁትኝ? ጀስት ሜትሮሎጂያችን ሞዴላችን አንዱ ሪሰርቹ እንዲሻሻል ወይም ደግሞ ጋፑና ሴግመንት ዘ ፕሮብሌሙ ሃንድል እንዲደረግ ኦብጀክቲቫችን አቸብ እንድናደርግ የሚያገለግለን ኢትስ ቨሪ ኢምፖርታንት የሆነ ፖይንት ነው። ስለዚህ ስለ ሪሰርች ሜቶዶሎጂያችን በጣም ክሊር ግልጽ ሪዝኔብል የሆነ መልስ መስጠት መቻል አለብን። ካሉት ሜቶዶሎጂ ኤግዚስቲንግ ሲስተሞችን በደንብ አይተን እንዲሁም ሁለት ሶስት አይነት ሲስተሞችን ክሮስ ቼክ አድርገን የተሻለ የትኛው ነው የሚለውን ሪዝኔብል መሆን መቻል አለብን። ስለዚህ this question seeks to understand rational behind your choice of the research method rational ማለት reasonable ማለት ነው። just አንድ ሲስተም ሰራችሁ
ለምን እንደሰራችሁ እንዴት እንደሰራችሁ ምን እንዳገኛችሁ ለምን ተጠየቁት ጥያቄ ሪዝነብል መሆን አለባችሁ ጀስቲፊኬሽን መስጠት አለባችሁ ሶ ራሽናል ማለት ሪዝነብል ማስረዳት የምትችሉበት ወይም ደግሞ ሳይንሳዊ የሆነ ሜትሮሎጂ መጠቀማችሁ ያን ጀስቲፋይ ማድረግ ማስረዳት ነው So the general answer I select this methodology in methodology kalut methodologies select yarakubet blachu best suited kazi kazi answer leni yemimecho wem demo tasmamiu ihe naw research question achu ka objective achu bicha it allow for specific advantage of the method in deep exploration data collection analyze kalut literature review existing system bedem tedertachu ihen malas yemsetubet naw ihen ከማን የሆነ ኮሽን ነው አስረኛው why do you have discovered something else if you had used a different approach different approach in aim might መቻል አለባችሁ የተሻለ result ሆኖን በምን check አደረጋችሁ ለምሳሌ አንድ ሰው አንድ methodology ወይም ደግሞ አንድ approachን ብቻ ተጠቅሞ ይሄ የተሻለ ነው ማለት አይችልም so different way scientifically ሆነ practically ሆነ check አድርጎ ነው ይሄ ይሄ ነው ሊል የምችለው ማለት ነው so this question explores the potential limitation of your chosen methodology የናንተ methodology limitation ካለበት እነሱ ያው researcher doctors professors ስለሆኑ ያን limitation ሊጠቁ ይችላሉ possible alternative finding ሌላ አማራጭ እንዳለ እናንተ ማይታችሁን cross check ማድረግ ይፈልጋሉ ስለዚህ ይሄን you have to consider it consider ማድረግ አለባችሁ መርስ ሲሰጡ ማለት ነው so approach አችሁ in order to reflect it's possible that different approach could have yield additional or different finding የተለያየ result እንደምሰጥ while my methodology allowed me የኔ methodology የተጠቀምኩት ግን achieve specific goals ከዚ answer another approach may have uncovered ለምሳሌ የሌሎችን አፕሮች ደግሞ ሊሚቴሽናቸው ወይ ነው ድሮባካቸው ለምን እንዳልመረጣቸው የናንተ ሜትሮሎጂ ደግሞ just optimal እንደሆነ በብዙ ነገሮች ለናንተ suitable የሆነ ሞዴል እንደሆነ እሱን ማስረዳት መቻል አለባችሁ ማለት ነው ከcost ከcomplexity ከcomputational time ብቻ በብዙ ነገር የናንተ ሜትሮሎጂ ለምን እንደመረጣችሁት you have to justify and another approach ወይም ደግሞ ሜትሮሎጂ ለምን እንዳልመረጣችኋቸው የነዛ ሊሚቴሽን ደግሞ ማስረዳት ማለት ነው የመረጣችሁትን just strengthsን ወይም ደግሞ ጥንካሬውን ነው justify የምታረጉት ያልተጠቀማችኋቸውን ደግሞ ሊሚቴሽናቸውን እና ከእናንተ ጋር ከዳታ ታይፓችሁ ጋር እንዲሁም በብዙ ነገሮች ፊት እንደማያደርግ ለምን እንዳልመረጣችኋቸው ማስረዳት መቻል ማለት ነው። Question number 11 How do you know that what you have found is correct? እናንተ ያገኛችሁት ዳታ ትክክል መሆኑን እንዴት አወቃችሁ? Sometimes ለምሳሌ አርቲፊሻል ኢንተለጀንስ ላይ እየሰራችሁ ያላችሁ ልጆች በተለይ የዲፕ ለርኒንግ ላይ ስንሰራ ዳታው ትንሽ ሊሆን ይችላል sometimes ማለት ነው so ምን እናደርጋለን data augmentation ማለት create artificial data from original data ማለት ነው ለምሳሌ original data በካሜራው የኔን ፎቶ መውሰድ ሊሆን ይችላል so እኔን የሚመስል ተመሳሳይ ወይም ደግሞ ብዙ ሴቶችን ካላገኘ እኔን ምን ያረጋል ያባዛኛል ማለት ነው so ተመሳሳይ ዳታዎችን ለአንድ ሲስተም ፊል ሲያደርግ overfitting ይመጣል overfitting ማለት ለምሳሌ አንድ ሲስተም 100% አኩሬት ሊሆን አይችልም ትክክል ሊሆን አይችልም ማለት ነው just systems ለሆነ 99% 98% detect ሊያደርግ ይችላል ግን just systems ከሆነ ድረስ ከመቶ በላይም ሊሆን ይችላል just overfitting ብለን እንጠራዋለን so 100% detect ስላደረገው ያ ሲስተም ትክክል ነው ማለት አንችልም ችግሩ ምንድነው overfitting ወይም ደግሞ ተመሳሳይ የሆነ ዳታ ፊድ ስላደረግንለት ነው so እንዴት ነው ያንን ትክክል መሆኑን ክሮስ ቼክ የምታረጉት ነው just data validation የምንለው ማለት ነው so this question challenges you to justify the reliability አስተማማኝነቱን እንዲሁም ደግሞ validity for your finding just and system ወይም ደግሞ and model develop ስታደርጉ which means researchችሁን ሰርታችሁ ስጨርሱ ማለት ነው በሌላ አማርኛ ሪዛልቱን ከሪላያብሊቲ እና ከቫሊዲቲ አንጻር የተለያዩ ሞዴሎች ወይም ደግሞ ሶፍትዌሮች አሉ ክሮስ ቼክ የምናደርግበት ማለት ነው ሶ ያንንም
ማስረዳት መቻል አለባችሁ። ትክክል መሆኑ ይሄ የሆነ ነገር ሰርታችሁ ይሄን ውጤት አመጣው ስለዚህ ትክክል ነው ማለት አትችሉም። ክሮስ ቼክ አድርገን ነው በዚህ በዚህ አንሳር ብላችሁ you have to justify that one. So general answerአችሁ the accuracy of my finding is supported by ብላችሁ just evidenceአችሁን such as data analysis, rigorous methodology, and theoretical frameworkun በደንብ ማስረዳት ማለት ነው approachአችሁን. I employed ብላችሁ specific method for example triangulation ሊሆን ይችላል pre-review ሊሆን ይችላል to ensure reliability and validity እሱን ማስረዳት የምችልበትን ለምሳሌ confusion matrix ለተጠቀሙት ይችላልላችሁ ብዙ ወይ ያሉ ምንጠቀምበት validity እና reliability check የምናደርግበት while there is always room for further research the current evidence strongly support ብላችሁ just conclusion draw mark መቻል አለባችሁ ስለዚህ ይሄን justify ማድረግ ይጠበቅባችኋል። 12ኛው how will your finding contribute to related area of the knowledge የናንተ finding related area of knowledge ምን አይነት አስተዋጽኦ አለው ይበል ለተማሪዎች ለሶሳይቲው ቀጥለም ለው ሪሰርቸር ከኖሌጅ ወይም ከውቀት አንጻር ያለው contribution ምንድነው እናንተ የሰራችሁት ነው this question asks you to explain how your research expand understanding is a field ፊልዱ ላይ እንዴት ማደግ እንደሚችል እሱ ነው የሚያስረዳው so general answerአችሁ my finding will contribute to the field by ብላችሁ just explain ለምን ለምን እንደሚጠቅም they will specific contribution fill in knowledge gap provide new insight change the existing theory አሁን ያለውን ቲዮሪ መቀየር እንደሚችል አዲስ እይታዎችን ማምጣት እንደሚችል ultimately this research will advance our understanding ብላችሁ ቶፒኩንና inform future researcher and practice on explain ማድረግ ነው። 13ኛው did you experience any limitation in research? በጣም ወሳኝ ነው limitation አለ ወይ researchአችሁ? This question asks about the challenge or constraint encountered during the research process. ማንኛውም research limitation ሊኖርበት ይችላል 100% የለው ማለት አትችሉም። ስለዚህ yes ብላችሁ there were some limitation to the research ብላችሁ just limitation briefly ka sample size ka time constraint ka data availability answer finally ይሄ ነገር መስራት አይችልም ወይም ደግሞ ይሄ ነገር handle ላደርግ ይችላል basic factorsን ከላይ ለመግለጽ እንደሞከርኩት sample size time constraint data availability ሌላም ሊሆን ይችላል these factor ብላችሁ may have influenced the scope and depth of finding ይሄን ኢንፍሉዌንስ አድርጎታል ወይም ደግሞ ተጽዕኖ አምጥቶብናል ሶ ፋይናሊ ይሄን ማድረግ አይችልም ብላችሁ ሊሚቴሽኑን ማስረዳት ነው። የመጨረሻው what would you suggest as a future research and why? ይሄ ማለት just as a future work ወይም ደግሞ የናንተ recommendation ምንድነው? በተለያየ method test አድርጋችሁታል check አድርጋችሁታል ስለዚህ ይሄን ሲስተም ደግሞ ቢጠቀሙ እንደዚህ አይነት result ሊያገኙ ይችላሉ ይሄን feature ቢጨምሩበት ብላችሁ just 3-4 gapochin ወይም future workochin ታስቀምጣላችሁ። This question asks for potential direction for further exploration based on your finding. ሌሎች researcherዎች ብዙ ሳይደክሙ እናንተ ባስቀመጣችሁላቸው future work እዛ ላይ እንዲነሱ ያደርጋል ነው። So future research could focus on specific area እናንተ ባስቀመጣችሁ this would be beneficial because reasonachun ታስቀምጣላችሁ for example provide concrete examples ትናገራላችሁ by exploring this area we can ብላችሁ expected outcome-ን ይሄን ቢያደርጉ ይሄን ሊያገኙ ይችላሉ። So ከዚህ አንፃር እኛም ባየነው በተረዳ ነው እንደዚህ ቢጠቀሙ ብላችሁ recommend ታደርጋላችሁ። በአጠቃላይ 15 questions እና general direction in order to reflect for your examiner or evaluator and audience seems like for this one and slide-ን ወስዳችሁ ማንበብ እና እንዲሁም በዚህ መልኩ መዛጋጀት እንዳለባችሁ ካሰባችሁ just ዚው ቻናል ላይ ገብታችሁ የቴሌግራም ቻናል ያለ ይሄን ክሊክ አድርጋችሁ ወደ ቴሌግራም ቻናል ጆይን በማድረግ ዚው የቴሌግራም ቻናል ላይ አፕሎድ አድርግላችኋለሁ ቀጥታ ዳውንሎድ አድርጋችሁ ማየት እና መጠቀም ትችላላችሁ። አሁንም በድጋሚ ለቻናል አስቀምጥ ስለማድረግ እንዳትረሱ። በሌላ ቪዲዮ በሌላ ታይም እስክንገናኝ መልካም ጊዜ ባይ ባይ።